መከላከያ ተከታታይ 3 የፕሪሚየር ሊግ ጨዋታዎችን ማሸነፍ አልቻለም። የመጨረሻ 2 ጨዋታዎችንም 10 ግቦችን በማስተናገድ ተጠናቋል። ያሰልጣኝ ስዩም ከበደ ስብስብ በስነ ምግባር ጉድለት ባዳማ የደረሰበትን ሽንፈትና የተቆጠሩ የግብዛቶች በእንቅስቃሴ መድከም በቅዱስ ጊዮርጊስ በሳምንት ልዩነት ተደግሟል። ይህ ደግሞ በመልካም የስነ ልቦና ጥንካሬ የጀመረው የስዩም ከበደ ስብስብ እንቅፋቶች እየመጡት ነው። በተከታታይ 2 ጎል የተቆጠሩት ኳሶች ትንሽ የኛም ድክመት አለበት። ከዛ ሞቲቬሽን ነው መነሳት የቻሉት ደጋፊውም ጊዮርጊስም መነሳት የቻሉት። እኛ ጋር የተሳሳትናቸው ግቦች የበለጠ አንቃቅቷቸዋል፣ ወደ ሪትም አስገብቷቸዋል። በዛው ልክ የኛ ስሜት ደግሞ እየተጎዳ ሄዷል እንጂ ትሬኒንግ ላይ ለከሌብ ለምትዘጋጀው የለም። ብዙ የምንሰራቸው ነገሮች አሉ፣ እነሱም ጥሩ ናቸው። ግን ውሏችን አጠቃላይ ጥሩ አይደለም ብዬ ነው የማስበው። የ5-1 ድሉ ለቅዱስ ጊዮርጊሱ ስቴዋርት ሃል እፎይታ የሚሰጥና ለቡድን ስብስባቸውም ወጥነት ላጣው የሊጉ አካሄድ የተሻለውን ለማሳየት አነሳሽ ይሆንላቸዋል። ጌታነ ከበደ 2 ግቦችን ሲያስቆጥር ሳላሃዲን ሰይድ፣ ሙላለም መስፍንና ሳሙኤል ተስፋዬ ቀሪዎችን ለቅዱስ ጊዮርጊስ አስቆጥረዋል። ሳላሃዲን በርጌቾ በራሱ ላይ ያስቆጠረው ግብ ለመከላከያ ተመዝግቧል። እግር ኳስ እንደዚህ ነው። አንዴ ትሸነፋለህ፣ ሌላ ጊዜ ደግሞ በዚህ መልኩ ታሸንፋለህ። ዛሬ በጣም ጥሩ ነበርን። በተጫዋቾቼ እንቅስቃሴ ረክቻለሁ። ከቀናት በፊት በመከላከያ ተሸንፈን ነበር። በድክመታችን ላይ ጠንክረን በመስራት ለዚህ ድል በቅተናል። ውጤቱም የጠበቅኩት ነበር፣ ምክንያቱም ስልጠና ላይ በተጫዋቾቼ ላይ የነበረው የማሸነፍ ተነሳሽነት በጣም